ሰላም ጤና ይስጥልኝ ወደና የተከበራችሁ የዚህ ቻናል ተከታታዮች በእያላችሁበት እንደምን አላችሁ ይህ የ11ኛ ክፍል ማትማቲክስ ዩኒት 3 ኮኦርዲኔት ጂኦሜትሪ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህ ዩኒት 3ኛ ክፍል ይዤላችሁ ቀርቤያለሁ ቀደም ሲል እንግዲህ በፓርት 1 ወይም በክፍል 1 ስትሬት ላይንስ በሚል ቶፒክ ስንወያይ ነበር በፓርት 2 ደግሞ ኮኒክ ሴክሽን ውስጥ ስለ ሰርክል ስንወያይ ነበር በዛሬው ዕለት ደግሞ ፓራቦላስ በሚለው ርዕሰ ጉዳይ የምንወያይ ነው የሚሆነው ማለት ነው So ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን መንካታችሁን እንዳትረሱ ማለት ነው ቀጥታ ወደ ዕለቱ ክላስ አልፋለሁ እስከ መጨረሻ ድረስ አብራችሁን ቆዩ መልካም ቆይታ So ፓራቦላ ማለት ነው ፓራቦላ እንግዲህ በባለፈው ምናልባት ቪዲዮ ደርሷችሁ ከሆነ ስለ ኮኒክ ሴክሽን ስንዋራ ኮኒክ ሴክሽን ማለት የኮን ኦኬ ለምሳሌ ራይት ኮን ብትወስዱ ራይት ኮንን ልክ ስላንት ስንቆርጠው ሁለት አይነት ነገር ይፈጠራል አንደኛው ፓራቦላ ነው ሁለተኛው ደግሞ ኢሊፕስ ነው ስለዚህ ፓራቦላ የሚፈጠረው አንድን ኮን በሆነ ፕሌን ስላንትድ በሆነ ፕሌን ብንቆርጠው የምናገኘው ነገር which is called ፓራቦላ እንለዋለን ኦኬ ስለዚህ ከባለፈው ክላሳችን መረዳት እንደምንችለው ያ ማለት ስለ ኮኒክ ሴክሽን ኢንትሮዳክሽን ፓርት ስናይ እነዚህ ኮኒክ ሴክሽኖች እንዴት እንደተፈጠሩ ለምሳሌ ሰርክል ማለት ልክ በሆሪዞንታል ፕሌን የሆነን ኮን ስንቆርጥ የምናገኘው ፓራቦላና ኢሊፕስ ደግሞ ስላንትድ በሆነ ፕሌን የሆነን ኮን ስንቆርጥ የምናገኘው እንዲሁም ሃይፐርቦላ ደግሞ ቨርቲካሊ ሁለቱን ኮኖች ስንቆርጣቸው የምናገኘው ቫልዩ ነው ስለዚህ የኮን ክፍል መሆናቸውን ለማሳየት ነው ኮኒክ ሴክሽን የተባለ ስለዚህ ፓራቦላ አንዱ ነው ማለት ነው ኦኬ እንግዲህ የባለፈው ክላሶች ወይም ያለፉት ክላሶች አለዛም ደግሞ የተለያዩ ግሬድ ሌቭሎች ሊሆን ይችላሉ ማየት ከፈለጋችሁ ቻናሉን ክሊክ በማድረግ ቻናል ውስጥ ገብታችሁ የቻናሉን ፕሌሊስት በመንካት በመትፈልጉት ግሬድ ሌቭል በመትፈልጉት ኮርስ የመትፈልጉትን ቶፒክ መማር ትችላላችሁ ኦኬ የተለያዩ ቲቶሮች አሉ ገብታችሁ ማየት ትችላላችሁ ማለት ነው ስለዚህ ፓራቦላን መጀመሪያ ዲፋይን እናድርግ A parabola is a locus of points on a plane that have the same distance from a given point and a given line look parabola ማለት locus of points ነው locusን መጀመሪያ ዲፋይን አድርገናል በባለፈው a system of lines or a system of points or a system of curves that satisfy a certain condition የሚል ነገር አይተናል ስለዚህ locus of points ነው እንግዲህ ፓራቦላ ማለት have the same distance or equidistance from a given point and a given line given point ምንድነች given line ምንድነች the given point is called the focus and the given line is called the directrix of the parabola ስለዚህ ፓራቦላ ምንለው locus of points ነው the same distance አለው ከየት ከተባለ ከጊቭን ፖይንቱና ከጊቭን ላይኑ ያ ጊቭን ፖይንት ፎከስ ነው ያ ጊቭን ዲስታንስ ላይን ደግሞ ዳይሬክትሪክስ ነው ማለት ነው ስለዚህ ፓራቦላ በዚህ ወይ ዲፋይን ማድረግ እንችላለን ማለት ነው ጋይስ እዚህ ጋር እንግዲህ ተመልከቱት ግራፊካሊ ስናየው ፓራቦላ ማለት እንግዲህ ይሄ ቅርጽ ነው እንደምታዩት ይሄ ከርቭ ማለት ነው ፓራቦላ የምንለው so a locus of points ማለት እንግዲህ የፖይንቶች ስብስብ ነው ይሄ ላይን ማለት እንግዲህ የፖይንቶች ስብስብ እንደሆነ ላይንን ዲፋይን ስናደርግ ሎወር ግሬድ ላይ ተናል ስለዚህ a locus of points ማለት simply a collection of points or a system of points ማለት ነው እንደዚህ ከርቭ ይሰራል equidistance or the same distance from a given point and a given line የተባል ነው given point ማለት እንግዲህ ፎከሱ ነው f ማለት ነች ፎከሷ given line l ደግሞ ዳይሬክትሪክስ ማለት ይሄ ነው ስለዚህ ቨርቴክሱን ይዩት ቨርቴክሱን ከቨርቴክሱ እስከ ፎከሱ ያለው ዲስታንስ እና ከቨርቴክሱ እስከ ዳይሬክትሪክስ ወይም l እስከ ተባለው ላይን ድረስ ያለው ዲስታንስ እኩል ነው ማለት ነው so እዚህ ጋር እንግዲህ የመጀመሪያው l ላይን ነው እዚህ ጋር ከርቧ መተዋት ፓራቦላዋ ነች xy ኮኦርዲኔት አለን እዚህ ጋር ደግሞ አክሲስ አለን ወይም ፕሪንሲፓል አክሲስ አለን ኦኬ ስለዚህ ስለ እያንዳንዳቸው ነገር እዚህ ጋር ዲቴል ተቀምጦልናል consider the figure above here are some terminology for parabolas ስለ ፓራቦላ አንዳንድ ተርሚኖሎጂዎች አሉ እነሱን እንስኪ f is the focus of the parabola look f is the focus of the parabola the line l is the directrix of the parabola l ይሄ ደግሞ directrix ይባላል
The line which passes through the focus F and is perpendicular to the directrix and is called the axis of the parabola. Look, አሁን እንግዲህ በኤፍ ላይ የሚያልፍ ላይን ኤፍ ማለት እቺ ነች ለዳይሬክትሪክስ ወይም ላይን ኤል ለተባለው ደግሞ ፐርፔንዲኩላር ኦኬ ቀጤ ለሆነው ማለት ነው ቀጤ ማለት ነው ፐርፔንዲኩላር ማለት ስለዚህ ይሄ ላይን ምን ይባላል ፕሪንሲፓል አክሲስ ይባላል ወይም axis of the parabola እንለዋለን ማለት ነው The point V on the parabola which lies on the axis of the parabola is called the vertex of the parabola V ደግሞ እንግዲህ እቺ ምን ትባላለች vertex ትባላለች ማለት ነው V and the chord BP prime ላይኑ ማለት ነው ወይም ኮርዱ through the focus and perpendicular to the axis is called the latus rectum of the parabola look B prime በማን ላይ ነው የሚያልፈው በፎከሱ ላይ ለአክሲሱ ምንድነው ፐርፔንዲኩላር ነው ስለዚህ ኮርድ B prime ምን ይባላል latus rectum ይባላል latus rectum the distance P which is equals to VF from the vertex to the focus is called the focal length of the parabola P which is equal to VF ማለት ነው VF እዩት VF ማለት ከዚች እስከች ድረስ ያለችው ነች ኦኬ ምን ትባላለች ፎካል ሌንግዝ ትባላለች ከዚች እዛ እስከዚች ድረስ ያለችው ዲስታንስ ማለት ነው ስለዚህ ስንት አይነት ተርሚኖሎጂዎችን አየን ፓራቦላ ላይ ፎከስ የሚል ነገር አየን ኦኬ ዳይሬክትሪክስ የሚል ነገር አየን አክሲስ አየን sometimes principal axis ይለዋል በዋናነት principal axis የሚለው በርግጥ ሃይፐርቦላ ነው እዚህ ጋር አክሲስ ብለን እንያዘው ከዛ ደግሞ vertex አለን and again latus rectum አለን and finally focal length የሚሉ ነገሮችን almost 1 2 3 4 5 6 የሚደርሱ ተርሞችን አይተናል ማለት ነው ወይም ተርሚኖሎጂዎችን አይተናል ማለት ነው ስለዚህ እንግዲህ ግራፉን በዚህ way ከያዝን በኋላ ወደ ካልኩሌሽኑ ዘርፍ ስንሄድ ቀላል ይሆንልናል ማለት ነው መጀመሪያ እነዚህን ተርሞች ማወቅ ይተበቅብናል ማለት ነው ተማሪዎች Now you are going to see how to find the equation of the parabola with its axis of symmetry parallel to one of the coordinate axes. እዩት አሁን እንግዲህ እዚህ ላይ እየሰራ ነው አክሲሱ እንደምታዩት ስላንት ነው ወይም ምንድነው የሚባለው ኦብሊክ የሆነ ወይም ስላንት የሆነ አሁን እንደምታዩት ይሄ አክሲስ ለዋይ አክሲስን ፓራላል አይደለም ለኤክስ አክሲስን ፓራላል አይደለም ስለዚህ እኛ የሚጠበቅብን ከኤክስ አክሲስ ወይም ከዋይ አክሲስ ጋር ፓራላል የሆነ አክሲስ ተሰጥቶን ኢኩዌሽን ኦፍ ፓራቦላን እንዴት አድርገን ካልኩሌት ማድረግ እንችላለን የሚለው ጋር ነው ትኩረት የምናደርገው ለምሳሌ ይሄ አክሲስ vertical ከቆመ ወይም ከዋይ አክሲስ ጋር ፓራላል ከሆነ ምን ይባላል vertical parabola እንለዋለን አሁንም ይሄ አክሲስ ከኤክስ አክሲስ ጋር ፓራላል ከሆነ horizontal parabola እንለዋለን so how to find horizontal parabola and how to find the equation of vertical parabola የvertical parabola እና የhorizontal parabola equation እንዴት አድርገን ማውጣት እንችላለን የሚለው ላይ ነው ትኩረታችን ማለት ነው so there are two cases to consider the first case is when the axis of the parabola is parallel to the x-axis እንዳልኳችሁ ከx axis ጋር parallel ከሆነ horizontal parabola እንለዋለን the second case is when the axis of parabola is parallel to the y-axis አክሲሱ አሁን ከዋይ አክሲስ ጋር ፓራላል ከሆነ ምን እንለዋለን vertical parabola እንለዋለን እንግዲህ vertical parabola ሆኖ either open upward or open downward የሚባል ነገር አለ horizontal ሆኖም open to the left and open to the right የሚባል ነገር አለ ባጭሩ አራት የሚደርሱ ፓራቦላዎች አሉ በዋናነት ግን በሁለት ነው የምንከፍላቸው vertical horizontal verticalu በሁለት ይከፈላል horizontal በሁለት ይከፈላል ማለት ነው ስለዚህ በዚያ way እንድትረዱልኝ እፈልጋለሁ ማለት ነው so equation of parabola whose axis is parallel to the x-axis እንግዲህ ከx axis ጋራ parallel ከሆነ የፓራቦላው axis ምን እንለዋለን horizontal parabola እንለዋለን horizontal parabola ደግሞ በሁለት ይከፈላል ብያችኋለሁ open to the right and open to the left ተመልከቱ ለምሳሌ ይሄንን open to the left the right ነው ወደ ቀኝ ነው ፊቱን የዞረው ይሄ ደግሞ open to the left ነው ስለዚህ ወደ ካልኩሌሽኑ ዘርፍ ገባን ማለት ነው
አሁን እዚህ ላይ ያሉ ፖይንቶች ቀደም ላይ ያየናቸው ለምሳሌ v vertex ነች f ደግሞ ፎከሷ ነች ኦኬ እዚህ ጋር በተመሳሳይ ፎከስ አለን vertex አለን ዳይሬክትሪክስ ወይም ላይኑ አለን አክሲሱ አለን እንደምታዩት axis of the parabola አለን ማለት ነው ከዛ በኋላ ምን ይለናል let v ማለት h, k b is the vertex of the parabola ነው ብንለው ለሁለቱም ማለት ነው እዚህ ጋርም h, k ነው እዚህ ጋርም h, k ነው the axis of the parabola is the line y which is equal to k አሁን አክሲሱ ደግሞ ይሄ እንደምታዩት ይሄ አክሲስ ማለት ነው horizontal line ነው horizontal line ከሆነ ምንድነው y which is equal to ብለን ነው የምናስቀምጠው y which is equal to k አሁን እዚህ ላይ h, k ነው አይደለ እዚህ ጋር እንደምታዩት ይሄ ላይን k ላይን ነው k y which is equal to k ማለት ነው ለምሳሌ y which is equal to 3 ተብሎ ቢሰጠን ምን አይነት ላይን ነው የሚሆነው horizontal ላይን ኦኬ አሁን የyን ቫልዩ ከዚህ ተነስታችሁ እንደዚህ ብትሄዱ always constant ነው ማለት ነው constant ነው horizontal ብትሄዱ x which is equal to 5 ብንባልስ vertical ላይን ነው የሚሆነው ለምሳሌ ይሄንን መውሰድ ትችላላችሁ ዳይሬክትሪክሱን ማለት ነው vertical line so axis of the parabola በሆሪዞንታል ፓራቦላ ጊዜ y which is equal to k ነው ማለት ነው አክሲሱ አንድ ያዛችሁ if the focus of the parabola is to the right of the vertex of the parabola then the focus f h plus p k and the equation of the directrix is x which is equal to h minus p ይሆናል አሁን ወደ ራይት ኦፕን ቢያደርግ ማለት የመጀመሪያው ኬዝ a ማለት ነው ሎክ አሁን እዚህ ጋር እንግዲህ ተመልከቱ አክሲሳችን y which is equal to k ብለናል ፎከሳችን ደግሞ ይሁት ፎከስ ማለት h plus p k አሁን እንዴት መሰላችሁ እዚህ ጋር ለምሳሌ እቺ v ነች v ማለት h, k ነች h, k ከዛ ፎከሳችንን ለማግኘት ከዚች ፖይንት ወደዚህ p ያክል ዩኒት መጓዝ አለብን ምክንያቱም ከፎከሱ እስከ ቨርቴክሱ ድረስ ያለው ዲስታንስ p ነው ብለናል ከዚህ ቀደም ስለዚህ h ሲደመር p, k ደግሞ ኮንስታንት ነው ይሄን ላይን በሙሉ ስንጓዝ k ኮንስታንት ነው ስለዚህ h plus p, k ፎከሳችን ይሆናል ማለት ነው ዳይሬክትሪክስ ደግሞ h minus p አሁን ከዚህ ይዞ እስከ ላይኑ ድረስ ያለው ዲስታንስ p ነው ተመልከቱ ኢኩዊ ዲስታንስ ነው ወይም ዘ ሴም ዲስታንስ የተባልነው ለምሳሌ ከዳይሬክትሪክሱ እስከ ከቨርቴክሱ እስከ ፎከሱ ያለው ዲስታንስ እኩል ነው p ነው ስለዚህ ከh ያ ማለት ከዚች ላይ ከቨርቴክሷ ወደ ሌፍት ሳይድ p ዩኒት ያክል ስንጓዝ ነው ይሄን ላይን የምናገኘው ስለዚህ h minus p እንላለን ማለት ነው ኦኬ ስለዚህ directrix equation h minus p ይሆናል let p x, y be the point on the parabola then the distance from p to f is equal to the distance from p to the directrix that is pf which is equal to pa look አሁን እዚህ ጋር ተመልከቱ አንድ ፖይንት p ተሰጠ p ከዚህ እዩት ተመልከቱት ከፎከሱ ይዞ እስከ ቨርቴክሱ እኩል ይሆናል ከቨርቴክሱ ይዞ እስከ ዳይሬክትሪክሱ እዚህ ጋር at any part of the parabola ሊሆን ይችላል ከዚህ ተነስተን እስከዚህ ድረስ ያለው ዲስታንስ እኩል ይሆናል ከዚህ ተነስተን እስከ ፎከሱ ያለው ዲስታንስ ነው ስለዚህ pf ማለት ከpa ጋር እኩል ነው ማለት ነው pa ጋር እኩል ነው አሁን px, y ነች f ደግሞ h plus p, k ነች እዚህ ጋር a ማለት ምን ማለት ነው a ማለት h minus p ያ ማለት የዳይሬክትሪክሷ የላይኗ ኢኩዌሽን ማለት ነው h minus p, y ነው ኦኬ እቺ ፖይንት y ነው so ሁለቱ እኩል እንደሆኑ ትይዛላችሁ this implies that x minus h plus p the whole square plus y minus k the whole square which is equals to x minus h minus p the whole square plus y minus y the whole square አሁን ተመልከቱ
ከዚህ ይዞ እስከዚህ ያለው ዲስታንስ እኩል ይሆናል ከዚህ ይዞ እስከዚህ ያለው ዲስታንስ አሁን pf ማለት pf ማለት x minus h minus p whole square plus y minus k whole square ነው አንድ ራዲካል ይገባል ዲስታንስ ፎርሙላን አስታውሱ አሁንም pnም ስንፈልግ x minus h minus p whole square plus y minus y whole square ይሆናል ስለዚህ ይቺ ፎርሙላ ማለት ነች ከዛ both side square አድርጉት እዚህም square አድርጉ እዚህም square አድርጉ squaring both side gives you x minus into h plus p whole square plus y minus k whole square which is equal to x minus into h minus p whole square because እዚህ ጋር y minus y ይጣፋና ይሄ ብቻውን ይቀራል ማለት ነው ከዛ በኋላ ምናበዛውን እናበዛለን እዚህ ጋር እንግዲህ ስኩዌር ስለሆነ xም ስኩዌር ትሆናለች እዚህ ጋር ያለውም ስኩዌር ይሆናል then finally ምን ይሆናል x square minus twice of x into h plus p plus h minus p whole square plus y minus k whole square which is equals to ይህን ደግሞ አብዙት x square minus 2x into h minus p plus h minus p whole square አሁን ይሄ ቫልዩ ማለት ይሄኛውን ስንተነትነው የሚመጣ ነው ይሄ ቫልዩ ማለት ደግሞ ይሄንን ስናበዛው የሚመጣ ነው ስንተነትነው ማለት ነው ስለዚህ ላይክ ተርሞችን መሰብሰብ እንችላለን ወይም ይጣፉትን ማጣፋት እንችላለን ስለዚህ እዚህ ጋር ተመልከቱ x square በx square ይጣፋል x square በx square የሚጣፉትን ማለት ነው እዚህ ጋር ደግሞ ሌላ የሚጣፋን ፈልግ እስኪ ኦኬ ሌሎች አይጣፉም ስለዚህ ላይክ ተርሞችን ባንድ ላይ እንሰበስብና በዚህ አይነት ፎርም እናስቀምጣቸዋለን ማለት ነው ኦኬ አሁን እያንዳንዱን ነገር ተንተናል ስንሰበስበው አራት ፒዎችን እናገኛለን 4p into x minus h y minus k whole square which is equal to 4p into x minus h ይሆንልናል ማለት ነው ፋይናሊ እንሰበስበው ማለት ነው መሰብሰብ ትችላላችሁ ያለውን ላይክ ተርም ባንድ አድርጋችሁ የሚባዛውን አባስታችሁ ማለት ኦኬ ዜን ይሄ ማለት ምን ማለት ነው this equation is called standard form of equation of parabola with a vertex h, t focal length p the focus f in the right of the vertex and its axis is parallel to the x-axis. The parabola open to the right. እንግዲህ parabola open to the right የሆነ parabola አክሲሱ ከx-axis ጋር parallel የሆነ vertexዎች ኮማኬ የሆነ focal length p የሆነ እንዲሁም ፎከሱ f የሆነ የፓራቦላ ስታንዳርድ ኢኩዌሽን በዚህ አይነት ፎርም ይቀመጣል ማለት ነው If the focus of the parabola is to the left of the vertex of the parabola, then the focus f ምን ይሆናል h minus p, k ይሆናል አሁን ወደ ሌፍት ሲዞር እዩት እዚህ ላይ ፎከሱ አለን እዚህ ጋር ቨርቴክሱ አለን እዚህ ጋር ዳይሬክትሪክስ አለን ኦኬ ዳይሬክትሪክሳችን እንግዲህ h plus p ይሆናል አሁን እዚህ ጋር h ነበረ p ዩኒት ወደ ራይት ሄዱ ወደ ራይት ስትሄዱ p ፖዚቲቭ ነው ስለዚህ p ጨምሩበት h ላይ ስለዚህ h ላይ p ስንጨምር x እናገኛለን which is the directrix then ፎከሱን ለማግኘት ደግሞ ከh ላይ p ዩኒት ያክል ወደ ሌፍት ሄዱ ያ ማለት p ዩኒት ያክል ቀንሱ ማለት ነው h minus p, k ይሆናል then እነዚህን ፖይንቶቹ ሰዱ ልክ እዚህ ላይ እንደወሰድ ነው p ማለት x, y ነው a ማለት እንግዲህ ወደ ራይት ስለሆነ h plus p ይሆናል እዚህ ጋር h minus p ነበር ወደ ሌፍት ስለሆነ ያለው ስለዚህ ወደዚህ ስንሄድ h plus p ይሄ ፖይንት ማለት ነው እቺ ፖይንት እንግዲህ h plus p ምክንያቱም ይሄ ላይን በሙሉ h plus p ነው ዜን y y ማለት ደግሞ ሙሉ እንደዚህ ሆሪዞንታል ስንሄድ y ነች ስለዚህ ፖይንት a ወሰድ ፎከስ አገኘን ከዛ በኋላ pf which is equals to pa ብለን ልክ እንደቀደሙ ዲስታንስ ኢኩዌሽንን ወይም ዲስታንስ ፎርሙላን አፕላይ ማድረግ ማለት ነው ስለዚህ ስናደርግ የምናገኘው ነገር ምንድነው ፎከሳችን ይሄ ነው አሁንም ዳይሬክትሪክስ ደግሞ x which is equal to h plus p ነው with the same procedure as above you can get the equation that is y minus k the whole square which is equals to minus 4p into x minus h አሁን ዲፈረንሱ ምንድነው open to the left ከሆነ ማይነስ ነው የሚሆነው እዚህ ጋር open to the right ከሆነ ደግሞ እዚህ ላይ ፕላስ ይሆናል ማለት ነው ልዩነታቸው እንግዲህ ፖላሪቲ ነው እዚህ ጋር ኔጌቲቭ ነው እዚህ ጋር ፖዚቲቭ ነው ማለት ነው ከዛው ተመሳሳይ ነው ስለዚህ እንደዛ አድርገን መስራት እንችላለን ማለት ነው ተማሪዎች This equation is called
a standard form of equation of the parabola with the vertex h, k, focal length p, the focus f is the left of the vertex and its axis parallel to the x-axis. አሁን ፎከሳችን ከቨርቴክሱ በሌፍት ዳይሬክሽን ያለ ማለት ነው። የቅድሙ ፎከሳችን ከቨርቴክሱ በራይት ዳይሬክሽን ነበር ያለ። In this case, the graph of the parabola open to the left. ስለዚህ open to the left የሆነ parabola equation ወይም standard equation ልክ ላይ ያየነው ይሆናል ማለት ነው። So, the standard form of equation of the parabola with the vertex h, k and whose axis is parallel to the x-axis is given below. Such a parabola is called x parabola እንለዋለን ወይም በሌላ አገላለጽ horizontal parabola ይባላል ማለት ነው። So, የሆሪዞንታል ፓራቦላ ፖይንቶች ምን ይመስላሉ? እዚህ ጋር ተመልከቱ። ከሆሪዞንታል ፓራቦላ ጋር የተገናኙ ወይም ከኤክስ ፓራቦላ ጋር የተገናኙ ማስታወሻዎች። Note. The equation y minus k whole square which is equal to plus or minus 4p into x minus h. እንግዲህ plus or minus ያልነው plus የሚሆነው open to the right ከሆነ ነው። minus የሚሆነው ደግሞ open to the left የሚሆን ከሆነ ነው። Represents a parabola with a vertex v h, k, a focus h plus or minus p, k. አሁን እንግዲህ plus የሚሆነው ምን ሲሆን ነው minus የሚሆነው ምን ሲሆን ነው የሚለውን ነገር አይተናል ከላይ። Directrix ደግሞ x which is equal to h plus or minus p, axis symmetry y which is equal to k. If the sign is front of p is positive, then the parabola open to the right. አሁን p ከp front ላይ positive ከሆነ ያ ማለት ለምሳሌ plus p ከሆነ እንደምታዩት ፎከሱ ለምሳሌ plus p ከሆነ አሁንም h plus p ከሆነ to the right ነው ማለት ነው ኦፕን ያደርገው። አሁንም sign of p ደግሞ ኔጋቲቭ ከሆነ the parabola opens to the left እንላለን ማለት ነው። ለምሳሌ ይሁት እስኪ እዚህ ጋር ተመልከቱት። አሁን የp ኔጋቲቭ ነው እዚህ ላይ እንደምታዩት p እዚህ ጋር ማለት ነው። ምንድን እንላለን እዚህ ጋር ኔጋቲቭ ከሆነ open the left እዚህ ጋር ኔጋቲቭ ከምን ነው ፖዚቲቭ ከሆነ ደግሞ የፎከሱ ላይ ያለው የp ሳይን open to the right እንላለን ማለት ነው። ኦኬ የእንትኑ የዳይሬክትሪክሱ ግን ምንድነው? ዳይሬክትሪክሱ ተቃራኒ ነው የሚሆነው። አሁን እዚህ ላይ የp ኔጋቲቭ ነው አይደለ? p ኔጋቲቭ ነው ግን open to the right ነው። እዚህ ጋር p ፖዚቲቭ ነው ግን open to the left ነው። ስለዚህ እዚህ ጋር ሳይን ሲለን የማንን ሳይን ነው የምናይ? ፎከሱ ላይ ያለችውን የp ሳይን ነው የምናይ ማለት ነው። So the sign in front of p is positive, then the parabola open to the right. If the sign in the front of p is negative, okay, then the parabola is open to the left. ወይም ባጭሩ እዚህ ላይ ሳይን ሲለን ባጭሩ አሁን የፎከሱን ወይም የዳይሬክትሪክሱን p አልተገለጸም። ስለዚህ ማን እንወስዳለን? የዚችን ኢኩዌሽን ማለት ነው። እዚች ላይ ያለችውን ኢኩዌሽን p ማለት እዚህ ላይ 4p ይለናል። p እንወስደው ቁጥሩን ተወና። ስለዚህ ኔጋቲቭ 4p ከሆነ the left ነው ኦፕን ያደርገው፣ ፖዚቲቭ p ከሆነ ደግሞ ወደ ራይት ነው ኦፕን ያደርገው ማለት ነው። አሁን ኤግዛምፕል የምንሰራበት ሰዓት ነው። Find the equation of the directrix, the focus of the parabola, the length of the lattice rectum and draw the graph of the parabola. ስለዚህ ጥያቄ የምንጠየቀው እንደዚህ ተደርጎ ነው። ስንት ነገር ተጠይቀናል። ዳይሬክትሪክስ ኢኩዌሽን እንድንፈልግ ተጠይቀናል። ፎከስ ኦፍ ዘ ፓራቦላ ተጠይቀናል። ሌንግዝ ኦፍ ላተስ ሬክታም ተጠይቀናል። አሁንም ግራፉን እንድንስል ተጠይቀናል። የተሰጠን ኢኩዌሽን y square which is equal to 4x ነው። 4x ነው። እንደዚህ የሚሆን ምን ሲሆን ነው? h የለም k የለም። ስለዚህ ኦሪጂኑ 0 0 ነው ማለት ነው። ወይም ቨርቴክሱ 0 0 ላይ ነው ያለ ማለት ነው። the vertex is at 0 0 and 4p which is equal to 4 ነው። 4p which is equal to 4 ስለዚህ p 1 ነች ማለት ነው። አሁን እዚህ ላይ ፖዚቲቭ ነው እንደምታዩት። ፖዚቲቭ ሆነ ማለት ወደ የት ነው ኦፕን ያደረገው? ወደ ራይት ነው ኦፕን ያደረገው ማለት ነው። ስለዚህ ወደ ራይት ኦፕን ካደረገ f እንዴት ነው የሚሰራው? ኦኬ x እንዴት ነው የሚሰራው? ዳይሬክትሪክሱ the parabola open to the right with a focus h plus p, k. አይታችኋል? ፎከሱ h plus p ፖዚቲቭ ነው የምንወስደው የፎከሱ። የዳይሬክትሪክሱ ደግሞ እዚህ ላይ ማይነስ p ነው የምናደርገው ዳይሬክትሪክስ ስንፈልግ ተቃራኒ ነው የሚሆነው። ስለዚህ hአችን 0 ስለሆነ p 1 ስለተሰጠን 0 plus 1, k 0 ነች 0። ስለዚህ 1, 0 ምናችን ነው? ፎከሳችን ነው ማለት ነው።
and ዳይሬክትሪክሳችን ደግሞ የምን ተቃራኒ ነው የፎከሱ ተቃራኒ ነው ፎከሱ h plus p ነው ዳይሬክትሪክስ ደግሞ h minus p ነው ስለዚህ h minus p አድርጉት 0 minus 1 which is minus 1 ስለዚህ x which is equal to minus 1 is the directrix of the parabola እንላለን ማለት ነው The lattice rectum passes through the focus f 1,0 and is perpendicular to the axis that is the x-axis ስለዚህ lattice rectum ከx-axis ጋራ perpendicular ነው በፎከሱ ላይ ነው የሚያልፈው therefore the equation of the line containing the lattice rectum is x which is equal to 1 ይሆናል ለምንድነው x which is equal to 1 ያልነው በፎከሱ ላይ ስለሚያልፍ ፎከሱ ላይ ያለችው የx ፓርት ደግሞ ማን ነች እቺ ነች ኦኬ f 1,0 ማለት ነው ስለዚህ 1 የx ቫልዩ ነች የx ቫልዩ ደግሞ ማለት ዳይሬክትሪክስ እንደማለት ነው I mean lattice rectum ማለት ነው lattice rectum ዳይሬክትሪክስ ማ ላይ -1 ብለናል ስለዚህ በዛው to find the end point of the lattice rectum አሁን እንግዲህ ላይኑን ነው ይሄ የሰራነው ላይኑን ነው የlattice rectum ላይኑ እንግዲህ ላይን ነው end point ደግሞ b እና b prime አለ so end point ለመፈለግ you have to find the intersection point of the line x which is equal to 1 and the parabola አሁን x which is equal to 1 ማለት ምን ማለት ነው lattice rectum ላይኑ ነው እና ፓራቦላው ኢንተርሴክት ያደረጉበትን ፖይንት እንፈልጋለን ስለዚህ y square minus 4x ነበር x ላይ ማን እናስገባለን 1 እናስገባለን ይችን ማለት ነው ስለዚህ y square which is equal to 4 ይሆናል y which is equal to plus or minus 2 ይሆናል ስለዚህ end point 1, -2 እና 1,2 ይሆናል ማለት ነው ስለዚህ b 1, -2 b prime 1,2 ይሆናል ማለት ነው ላይኑ ደግሞ x which is equal to 1 እንላለን ማለት ነው and the length of the lattice rectum length ምን ያክል ነው length ደግሞ እነዚህ ሁለት ፖይንቶች ተሰጥተውናል በሁለት ፖይንቶች መካከል ያለውን ዲስታንስ በፈለግ ማለት ነው ስለዚህ x2 - x1 whole square plus y2 - y1 whole square አድርገን አንድ ራዲካል ውስጥ ማስገባን 1 - 1 whole square plus -2 - 2 whole square which is √16 4 ይሆናል ስለዚህ length of the lattice rectum 4 ነው line of the lattice rectum x which is equal to 1 ነው end point of the lattice rectum 1, -2 እና 1,2 ይሆናል ማለት ነው so I hope ግልጽ እንደሆነላችሁ ተስፋ አደርጋለሁ ግራፉ ደግሞ እንዴት ይሆናል እነዚህ እንግዲህ ያገኘናቸውን ቫልዩዎች በሙሉ በማስገባት ማስቀመጥ ነው ቨርቴክሳችን 0,0 ነው ፎከሳችን 1,0 ነው አግኝተናል ከዛ በኋላ ዳይሬክትሪክስ ደግሞ x which is equal to -1 ነው ይሄ ላይን ማለት ነው እዚህ ላይ ብሮክን ላይን ነው ብዙ አይለይም ስለዚህ y square which is equal to 4x ማለት ልክ እንደዛ አይነት ነው እንደዛ አይነት ነገር ኦኬ ስለዚህ በዚህ way ተረዱቴን ኤግዛምፕል ማለት ነው ኤግዛምፕል 10 ደግሞ find the equation of the directrix and the focus of the equation I mean each parabola and draw the graph of each of the following parabola ይለናል ስለዚህ equation of the directrix and focus ነው የተጠየቅነው ሁለት ነገር directrix equation እንፈልጋለን focus እንፈልጋለን እዩት ለምሳሌ የመጀመሪያው 4y square minus 4y square which is equal to -12x y minus 2 whole square which is equal to 6 into x minus 1 እዚህ ጋር ደግሞ y square minus 6y plus 8x plus 25 which is equal to 0 አሁን በሶስት አይነት ፎርም እንተሰጠን እነዚህን ሶስት ነገሮች በትክክል ተሰርታችሁ ተረድታችሁ ከሆነ እርግጠኛ ነኝ ይሄ ቶፒክ በጣም ነው ግልጽ የሚሆንላችሁ እነዚህን ሶስት ነገሮች በደንብ ከተረዳችሁ የትኛውም አይነት ጥያቄ ተሰጡ መስራት ትችላላችሁ ስለዚህ የመጀመሪያውን ሶሉሽን እንሂድ አሁን እዚህ ጋር 4y square which is equal to -12x ነው ስለዚህ over 4 እናደርግና ወደ ስታንዳርድ ፎርሙን ቀይረዋለን ስንቀይረው ምን ይሆናል y square which is equal to -12x over 4 which is -3x ይሆናል ስለዚህ y square which is equal to -3x እዚህ ጋር እንደምታዩት p ኔጌቲቭ ነች ማለት ነው ኔጌቲቭ ነች ኔጌቲቭ ሆነች ማለት ኦፕን ያደረገው ወደ ሌፍት ዳይሬክሽን ነው ማለት ነው ፓራቦላ so ቨርቴክሳችን h, k ነው እዚህ ጋር እንደምታዩት የh እና የk ቫልዩ የለም 0 0 ነው ማለት ነው -4p ያችን ደግሞ 4p ያችን ደግሞ -3 መጥቷል ስለዚህ p ማለት 3/4 ነው 3/4 ነው አሁን እዚህ ላይ -4p ያል ነው ለምን 4p ያላል ነው
open to the left እንደሆነ እዚህ ላይ በሳይኑ ስለተረዳን ማለት ነው -4p ነው ወደ ሌፍት የታጠፈ ፓራቦላ የሚሆነው ማለት ነው ስለዚህ 3/4p ነው ወይም ፎካል ሌንግዝ የምንለው ማለት ነው since the sign of the front of p is negative እዚህ ጋር ኔጌቲቭ ስለሆነ the parabola open to the left ስለዚህ open to the left ከሆነ ዳይሬክትሪክሱ h plus p ቨርቴክሱ h minus p, k ይሆንልናል okay እዩት እዚህ ጋር x which is equal to that is the directrix h plus p which is equals to h አችን 0 ነው ኦሪጂናችን ወይም ቨርቴክሳችን 0 ስለሆነ 0 plus the focal length is 3/4 which is 3/4 ስለዚህ x which is equal to 3/4 is the directrix of the parabola then focus ደግሞ እንደነገርኳችሁ h minus p, k ነው ስለዚህ f ማለት 0 minus 3/4, 0 ነው which is minus 3/4, 0 ይሆናል ስለዚህ ግራፉ እንዴት ይሆናል ወደ ሌፍት ኦፕን ያደረገ ዳይሬክትሪክሳችን ደግሞ ይሄ እንደምታዩት x which is equal to 3/4 የሆነ ላይን አለን ፎከሳችን እዚህ ጋር -3/4, 0 አለን ቨርቴክሳችን 0, 0 አለን ዜን ፓራቦላ ኢኩዌሽናችን ደግሞ y square which is equal to -3x አለን ማለት ነው n በዚህ አይነት y እንሰራለን b ደግሞ ከa የሚለየው ቨርቴክሳችን ይለያያል ቨርቴክሳችን እንደምታዩት የh ቫልዩ 1 ነች የk ቫልዩ ደግሞ 2 ነች በተመሳሳይ ደግሞ 4p which is equal to 6 ነች 4p ለምን ኔጌቲቭ 4p አላልኩትም እዚህ ጋር ሳይኑ እንደሚያሳየው ፖዚቲቭ ነው ስለዚህ ኦፕን ያደረገው ወደ ራይት ነው ማለት ነው ስለዚህ እንስኪ ቨርቴክሳችን h, k 1, 2 ነው እንደነገርኳችሁ 4p which is equal to 6 ነው p ማለት /4 ታረጉት 6/4 3/2 ማለት ነው አገኘ the sign of the front of p is positive hence the parabola open to the right ነው ማለት ነው ወደ ራይት ኦፕን ካረገ ፎከስ ላይ ያለችው የመጀመሪያው ፓርት h plus p ትሆናለች k ስለዚህ h plus p ዳይሬክትሪክሳችንስ ምን እንደምትሆነው h minus p ትሆናለች ማለት ነው አሁን የፎከስ እና የዳይሬክትሪክስ p ሳይን የተለያየ ነው የሚሆነው ኦፖዚት ነው ስለዚህ h አችን 1 ነው 1 አስገቡ p 3/2 ተሰጥቶናል k 2 አለን ስለዚህ ደምሩት 5/2, 2 ፎከሳችን ነው ዳይሬክትሪክስ h minus p ይሆናል y minus 3/2 which is minus 1/2 ይሆናል ከዛ በኋላ ምን ይቀረናል ማለት ነው the axis of the parabola is the horizontal line y which is equal to k ነው ከዚህ ቀደም አይተነዋል አክሲሳችንን እናስቀምጣለን ዜን አክሲሳችን y which is equal to 2 ያ ማለት የk ቫልዩ ማለት ነው አክሲሳችንን እናስቀምጣለን ከዛ ዳይሬክትሪክሳችንን እናስቀምጣለን ከዛ በኋላ ግራፋችንን መሳል ማለት ነው ስለዚህ እንደዚህ አድርገን መስራት እንችላለን c ደግሞ በሌላ ፎርም ነው የተሰጠን y square minus 6y plus 8x plus 25 which is equal to 0 is equivalent to the equation y minus 3 whole square which is equal to minus 8 into x plus 2 እንዴት ነው የመጣው completing square method የሚባል ነገር አለ completing square method ማለት ምን ማለት መሰላችሁ ልክ የኳድራቲክ ኢኩዌሽን ፎርም ሲሰጠን አሁን እንደምታዩት እዚህ ጋር y square minus 6y plus 25 አሁን ይሄን 8x እንተውትና ይሄን የyን ብቻ ብትወስዱት ኳድራቲክ ነው ax plus b x plus c which is equal to 0 አይነ ፎርም ስለዚህ instead of x y ስለሆነ እንጂ ስለዚህ completing square ማለት የyን ኮኤፊሺየንት that is minus 6 ነው ኮኤፊሺየንቱ minus 6 ለሁለት አካፍሉና ስኩዌር አድርጉት ስንት ይሆናል 3 ይሆናል minus 3 ይሆናል ስኩዌር ስታረጉት 9 ይሆናል ስለዚህ 9ን እዚህ ጋር ከኢኩዌሽኑ ከኢኩል ይሆናል ምልክቱ ኮደ ሌፍት በኩል ትደምራላችሁ ኮደ ራይት በኩልም ትደምራላችሁ ኦኬ ከዛ በኋላ እንደምታዩት y minus 3 ማለት የy ኮኤፊሺየንት ግማሿ ነች the whole square which is equal to minus 8 into x plus 2 ይሆናል ስለዚህ ወደ ስታንዳርድ ፎርሙ ቀየር ነው ከዛስ እዚህ ጋር እንደምታዩት ኔጌቲቭ ነው ኔጌቲቭ ሆነ ማለት ወደ ሌፍት ነው ኦፕን ያደረገው ስለዚህ ኔጌቲቭ 4p which is equal to ኔጌቲቭ 8 ነው የምንለው ከዛ በፊት ግን ቨርቴክሳችን እናውጣ ቨርቴክሳችን ማለት -2 እዚህ ጋር -2 የh ማለት ነው k ደግሞ 3 ነው and -4p which is equal to -8 which implies p 2 ይሆናል ማለት ነው ከዛም ፒን ታገኘው በኋላ ፎከሳችንን እንፈልጋለን ሌላ ምን እንፈልጋለን ዳይሬክትሪክስ እንፈልጋለን ስለዚህ ፎከሳችን h - p, k h - p ያልነው ወደ ሌፍት ኦፕን ስላደረገ ነው
ስለዚህ አስገቡ ያለውን ቫልዩ -4.3 እናገኛለን። ዳይሬክትሪክሳችን ደግሞ h plus p ይሆናል -2 plus 2 which is equal to 0 ስለዚህ በy አክሲስ ላይ ይደረባል ማለት ነው ዳይሬክትሪክሱ and አክሲሱ ደግሞ y which is equal to k ነው ብለናል የk ቫልዩ ስንት ነው that is 3 ነው ስለዚህ y which is equal to 3 አክሲሳችን ነው ከዛ ያለውን ፖይንት ማገናኘትና ግራፋችንን መሳል ነው ማለት ነው ስለዚህ ሶስቶችንም በእንደዚህ አይነት ወይ ነው የምንሰራቸው አሁን እንደምታዩት በጣም ግልጽ ነው ማለት የሚጠበቅብን የሆነ የተሰጠንን ነገር ለምሳሌ ኢኩዌሽኑ ይሰጠናል ወደ ሌፍት ነው ኦፕን ያደረገው ወደ ራይት ነው ቨርቴክሱ 0 ነው ወይስ ሰም ፖይንት h ኮማ k ላይ ነው ያለው እሱን አንደርስታንድ ካደረግን በቃ ግልጽ ነው በጣም ቀላል Another example is the find the equation of the parabola with a vertex v minus 1, 4 ያ ማለት h ኮማ k ተሰጥቶናል ፎከሱ ደግሞ 5.4 ተሰጥቶናል ስለዚህ ሁለት ነገሮች ተሰጥተውን ኢኩዌሽን ኦፍ ፓራቦላ እንዴት አድርገን እንሰራለን ይሄ ደግሞ ሌላኛው አይ ነው ቀደም ላይ ኢኩዌሽን ተሰጥቶን ቨርቴክስን መፈለግ ፎከስን መፈለግ ዳይሬክትሪክስን መፈለግ ምናምን ነበር አሁን ደግሞ ምንድነው እየፈለግን ያለነው ኢኩዌሽን ነው የምንፈልገው ቨርቴክስ ተሰጥቶን ፎከስ ተሰጥቶን ማለት ነው ስለዚህ እንደምታዩት ቨርቴክሱ -1.4 h ኮማ k ያችን ነው ሂንስ እዚህ ጋር እንግዲህ h -1 and k 4 ነው and the focus gives by f which is equals to h plus p comma k ነው okay so ተመልከቱ እንግዲህ and the focus is given by ፎከሳችን እንግዲህ h plus p comma k ነው ስለዚህ h plus p ማለት 5 ነች k ደግሞ 4 ነች this implies h plus p 5 ነው k 4 ነው then -1 plus p which is equal to 5 which implies p ስንት ነው 6 መጣ ማለት ነው since the focus f is to the right of the vertex v then the parabola open to the right hence the equation of the parabola gives by y minus k ነበረ k 4 እናስገቡ the whole square 4p ማለት ደግሞ 4 times 6 24 into x plus 1 1 ማን ነች h ነች ስለዚህ እዚህ ጋር ፕላስ ያደርግነው ምንድነው x minus of -1 ነበርቻል x minus of -1 x plus 1 ይሆናል እንደዛ አድርገን እናስቀምጠዋለን ወደ ራይት ኦፕን ያደረገው ለምንድነው ኦፕን ማድረጉን ወደ ራይት እንዴት አወቀ ተመልከቱ አሁን ቨርቴክሱና ፎከሱ ባንድ ላይ ነው የሚሰመሩት ሆሪዞንታሊ ማለት ነው ባንድ አክሲስ ላይ ነው የሚያልፉት ስለዚህ ቨርቴክሱ -1.4 እና 5.4 ኒውት ስለዚህ ይሄ ነገር ያለ ከወደ ሌፍት ዳይሬክሽን ነው እንደምታዩት ከ-1 እና ከ5 በሌፍት በኩል ያለው ማን ነው ቨርቴክሱ ነው ስለዚህ ቨርቴክሱ በሌፍት በኩል ከሆነና ፎከሱ ደግሞ በራይት በኩል ካለ ወደ ራይት ነው ኦፕን ያደርገው ማለት ነው ስለዚህ የምታወዳድሯት -1 እና 5 ነው ነገር ግን 5 ኔጌቲቭ ቢሆን ኑሮ ወደ ሌፍት ነበር ኦፕን ያደርገው ማለት ነው that is the reason ስለዚህ እንደዚህ አድርገን ኢኩዌሽናችንን መፈለግ እንችላለን ማለት ነው ጋይስ ሶ ጋይስ ካሁን ድረስ ስናየው የነበረው እንግዲህ ሆሪዞንታል ፓራቦላ ወይም ኤክስ ፓራቦላ ነበር አሁን ደግሞ ኢኩዌሽን ኦፍ ፓራቦላስ whose axis is parallel to the y axis የሚለውን እናያለን ማለት ነው the y axis አለ ማለት y ፓራቦላ እንደማለት ነው ኦኬ ወይም vertical ፓራቦላ እንግዲህ either open downward ሊሆን ይችላል or open upward እንደምታዩት እዚህ ጋር ስዕሉን ይሄ open upward ነው ወደ ላይ ነው ፊቱን የዘረው ማለት ነው እዚህ ጋር ደግሞ ወደ ታች የተገለበጠ ነው ማለት ነው ኦፕን ዳውንዋርድ እንለዋለን ማለት ነው ሶ ቨርቲካል ሲሆን ምን አይነት ፊቸሮች ይኖሩታል ዳይሬክትሪክስ እንዴት ይፈለጋል ቨርቴክሱ ምንድነው ፎከሱ ምንድነው የሚሉ ነገሮችን እናያለን ከዛ ከሆሪዞንታል ጋር ያለውን ነገር አገናኝተን መረዳት እንችላለን ማለት ነው ስለዚህ ተመልከቱ ግራፉ ይሄን ነው የሚመስለው ለምሳሌ አፕዋርድ ፊቱን የዞረውን ተመልከቱት አንድ ፖይንት እዚህ ጋር ወሰዱ p x, y and እዚች ጋር ደግሞ a የተባለች ፖይንት እንውሰድ a የተባለች ፖይንት እዚህ ጋር ከዛ በፊት ቨርቴክሱ አለን እዚህ ጋር ፎከሱ አለን ይሄ ላይን ደግሞ ምንድነው ዳይሬክትሪክስ ስለዚህ ከቨርቴክሱ እንነሳ ግልጽ እንዲሆንልን ከቨርቴክሱ ተነስተን ከዛ ፎከሱን ብለን ከዛ በኋላ ዳይሬክትሪክሱን ስንል መቱን ስንሄድ ወይም በቅደም ተከተል ስንሄድ ይገባናል ቨርቴክስ h, k አለን
ከዛ ከቨርቴክሱ p ዩኒት ያክል ወደ ላይ ስንወጣ ያ ማለት ቨርቴክሱ ሲደመር p እንደማለት ነው። p እንግዲህ ቨርቲካሊ ነው የምንወጣው ያ ማለት y ነው እየጨመረ የሚሄደው ወደ ላይ ስንሄድ x ኮንስታንት ነው። x ኮንስታንት ሆነ ማለት h ኮንስታንት ነው። ይችኛይቱ ፓርት ግን y ቫልዩ k + p ትሆናለች። ኦኬ k + p k p ዩኒት ያክል ወደ ላይ ወጣለች ማለት ነው ከቨርቴክሱ። ስለዚህ h, k + p ቨርቴክስ ሜን ፎከሳችን h, k ደግሞ ምናችን ሆነች ቨርቴክሳችን ሆነች። አሁን ዳይሬክትሪክስ ለመፈለግ ደግሞ ወደ ታች p ዩኒት ያክል እንውረድ ማለት ይሄ እንግዲህ ሆሪዞንታል ነው y ምንድነው ማለት ነው እዚህ ጋር ስትሄዱ y ኮንስታንት ነው እንዳለ ኮንስታንት ነው x ግን ቫሪ ያደርጋል። ስለዚህ ዳይሬክትሪክስ ማለት y which is equal to k ብለን ስንሰራ ነበር ቀደም ተታስታውሱ ከሆነ ያ ማለት ቨርቴክሱ ኦሪጂን ከሆነ ማለት ነው። ስለዚህ እዚህ ጋር y which is equal to k - p ዩኒት ያክል ወደ ታች ስለወረድን ከቨርቴክሱ ማለት ነው ዳይሬክትሪክሳችን ይሆናል ማለት ነው። ከዛ በኋላ አንድ አርቢትራሪ ፖይንት ከፓራቦላው ላይ ውሰዱ p x, k እዚህ ጋር ደግሞ ሌላኛው አርቢትራሪ ፖይንት a የተባለች ፖይንት ውሰዱ x, k - p ኦኬ x, k - p እዚህ ላይ x ምንድነች አንድ አርቢትራሪ ፖይንት ነች። ከዛ k - p ይቺ ደግሞ የy ቫልዩዋ ነች። አይታችኋል? ይሄን አሁን የላይን ውሰዱት። የላይን ስትወስዱት k - p ነው። እዚህ ጋር k - p እዚህ ጋር k - p የላይኑ በሙሉ k - p ነው የy ቫልዩ ማለት ነው። ስለዚህ k - p ወሰድኩ። x ደግሞ እንዳለች x ደግሞ እንደዚህ ቨርቲካሊ ሳይድ x ኮንስታንት ነች። ስለዚህ እቺ ፖይንት x ዋና ዳይሬክትሪክሷ የተገናኙበት ፖይንት a ብዬ ተነሳው። እዚህ ጋር ዳውንዋርድ ኦፕን ያደረገውን ውሰዱ ደግሞ እዚህ ጋር ዳይሬክትሪክሱ ከወደ ላይ ይሆንና ከቨርቴክሱ በላይ ማለት ነው ቨርቴክሱ ሲደመር p ዩኒት ያክል ወደ ላይ ኦኬ ከቨርቴክሱ ላይ p ዩኒት ያክል ሲወጣ ዳይሬክትሪክሱን አገኘዋለሁ። ስለዚህ y which is equal to k + p ሆነ። ፎከሱ ደግሞ p ዩኒት ያክል ወደ ታች ወርዳለሁ ለማን ለy ቫልዩ ማለት ነው። x ግን ኮንስታንት ነው። ስለዚህ h ነው k - p ዩኒት ያክል ወደ ታች ስለወረድኩ ማለት ነው። ከዛ በኋላ አርቢትራሪ ፖይንት እዚህ ላይ p ወስዳለሁ ከፓራቦላው a ደግሞ አንድ ፖይንት ወስዳለሁ x እንደምታዩት የቨርቲካል ላይን x ነው። ይቺ x እና ይቺ x ኮንስታንት ናቸው። ከዛ y ደግሞ እዚህ ላይ ስፈልግ k + p ያክል ነው። ያ ማለት k + p ማለት የሆሪዞንታል ላይን እንደማለት ነው። ስለዚህ ፖይንቱ የተገናኘችበት ፖይንት የk + p እና የx የተገናኙበት ፖይንት ነች a ማለት ነው። ከዛ ይሄን ከወሰድኩ በኋላ ቀጥታ ወደ ዲቴሉ ገባለሁ። ሌት v ማለት h, k ቢሆን ማለት ቨርቴክሳችን ቢሆን the axis of the parabola is a line x which is equal to h ነው። አክሲሳችን ምንድነው x which is equal to h ነው። ይሄ ማለት ነው ይሄ እንደምታዩት አክሲሳችን ነው h ነው። እዚህ ጋር ፎከሱ ላይ h አለች ቨርቴክሱ ላይ h አለች ይሄ ላይን በሙሉ h ነው። እዚህ ጋር በተመሳሳይ ከዚህ ቀደም በሆሪዞንታል ጊዜ አክሲሳችን y which is equal to k ነበር። አሁን ደግሞ ይዞርና x which is equal to h ይሆናል ማለት ነው። If the focus of the parabola is above the vertex of the parabola, then the focus f h, k + p ይሆናል። And the equation of the directrix ማለት ላይኑ ነው which is y is equal to x - p ይሆናል። And let's take an arbitrary point p x, y be a point on the parabola, then the distance from p to f is equal to the distance from p to the directrix. That is pf which is equal to pa. pf ከpa ጋር እኩል ናቸው። ይች ላይን ከዚች ላይን ጋር እኩል ናቸው። ለምን እኩል ሆኖ ካል by definition of parabola ማለት a locus of points which has equidistance from a fixed point and a fixed line አይደል ያለው። fixed point ማለት ምን ማለት ነው? ፎከሱ ነው። fixed line ማለት ደግሞ ምንድነው? ዳይሬክትሪክስ ብለናል። ዳይሬክትሪክስ ይሄ ማለት ነው። ስለዚህ ከፊክስድ ላይኑ ከዳይሬክትሪክሱ ይዞ እስከ p ድረስ ከፎከሱ ይዞ እስከ ፓራቦላው ድረስ ያሉ ዲስታንሶች እኩል ናቸው ብለን ዲፋይን ስላደረግን ማለት ነው ይሄ ነገር። so pf ከpa ጋራ እኩል ይሆንልናል ማለት ነው። ከዛ በኋላ ዲስታንስ ፎርሙላ አፕላይ እናደርጋለን። ልክ ቅድም ስንሰራ በነበረው ዲስታንስ ፎርሙላ ማለት pn እንፈልጋለን አሁንም pfን እንፈልጋለን ማለት ነው። ስንፈልግ x - h whole square plus
y minus k plus b whole square, which is equals to x minus x whole square plus y minus into k minus b whole square. Under radical አለው both side. ከዛ ይሄን ራዲካል ለማጥፋት both side square ውስጥ አስገቡት. This can be simplified to the form x minus h whole square, which is equal to 4p into y minus k ይሆናል ማለት ነው. Okay? The standard form of the equation of the parabola with a vertex v into h minus k and whose axis is parallel to the y-axis. Such a parabola is called y parabola, or ምን parabola እንለዋለን? vertical parabola እንለዋለን ማለት ነው። ወይም y parabola እንለዋለን ማለት ነው። ስለዚህ እዚህ ጋር እንደምታዩት x minus h the whole square, which is equal to 4p into y minus k. አሁን እዚች ላይ ፖዚቲቭ ነች 4p. ኦኬ 4p ፖዚቲቭ ሲሆን ማለት ምን ማለት ነው? ኦፕን አፕዋርድ ነው። 4p ኔጌቲቭ ከሆነ ደግሞ ወይም የp ሳይን ኔጌቲቭ ከሆነ ኦፕን ዳውንዋርድ እንደማለት ነው። እዩ እዚህ ጋር the equation x minus h whole square, which is equal to plus or minus 4p which into y minus k represents the parabola with ይለናል። vertex h, k ሆነ ፎከሱ h, k plus or minus p። አሁን ይሄ vertical ስለሆነ ነው። horizontal ቢሆን ኖሮ h plus or minus p, k ነበር። በዚህ ጊዜ ግን h ኮንስታንት ነው። and directrix y which is equal to k minus of plus ተመልከቱ እዚህ ፕላስ ኦር ማይነስ ካልን እዚህ ማይነስ ኦር ፕላስ ተቃራኒ ነው የሚሆነው። ማይነስ ኦር ፕላስ p አክሲስ ሲሜትሪ ደግሞ x which is equal to h ይሆናል። አሁን ሳይኑን ደግሞ የፒን ሳይን እንውሰድ። if the sign is front of the p is positive, then the parabola opens upward, and if the sign in front of p is negative, then the parabola opens downward. አሁን እዚህ ጋር ለምሳሌ in front of p ማለት plus 4p ቢሆን upward ነው ኦፕን ያደርገው፣ minus 4p ቢሆን ደግሞ downward ነው ኦፕን ያደርገው ይለናል። Let us do an example. Example 12. Find the vertex, focus, directrix of the following parabola and sketch the graph of parabola in B and C. Look, አሁን እንግዲህ እዚህ ጋር ወደ አራት የሚደርሱ አማራጮች ተሰጥተውናል። ምኑን ሳሉት ይለናል? ፓራቦላ ግራፉን ሳሉት ይለናል። የሁለቶችን ነው ስፔሻሊ የቢ እና የሲ ነው ሳሉት የሚል። የሁሎችንም ግን ቨርቴክስ እንፈልጋለን፣ ፎከስ እና ዳይሬክትሪክስ እንፈልግ ታዝዟል ማለት ነው። So, A, x square which is equal to 16y. B, minus 2x square which is equal to 8y. C, x minus 2 whole square which is equal to 8y plus 1. And dx square plus 12y minus 2x minus 11 which is equal to 0. አሁን ይዩት ተመልከቱ እዚህ ጋር x square which is equal to 16y ስኩዌር ያለበትን በማየት አይዘር ሆሪዞንታል ነው ቨርቲካል ነው የሚለውን ነገር ማረጋገጥ እንችላለን። ለምሳሌ ስኩዌሯ ያለች x ላይ ከሆነች ቨርቲካል ነው ማለት ነው። ስኩዌሯ ያለች ደግሞ y ላይ ከሆነ ምን እንላለን? ሆሪዞንታል ነው እንላለን። ለምሳሌ ይሄንን x square which is equal to 16y የሚለውን y square which is equal to 16x ብንለው ሆሪዞንታል ፓራቦላ ሆነ ማለት ነው። ነገር ግን ስኩዌሯ x ላይ ስለሆነች ቨርቲካል ፓራቦላ ነው ማለት ነው። So ወደ ጥያቄያችን እንለፍ። Here 4p which is equal to 16 implies p which is equal to 4 ያ ማለት ወደ በአራት እናቃልለዋለን። p 4 መጣለ። ከዛ p ካገኘን በኋላ ቨርቴክሱን በቀላሉ መፈለግ እንችላለን። ከዛ በተጨማሪ ፎከሱን በቀላሉ መፈለግ እንችላለን። ቨርቴክሱ በርግጥ እዚህ ጋር 0 0 ነው። 0 0 h, k የሚባል ነገር የለም እዚህ ጋር 0 ነው። Since the sign in front of p is positive, the parabola opens upward ይለናል። The vertex h, k 0 0 ነው። Then ፎከሳችን ምን ይሆናል? 0, p ይሆናል። that is 0, 4 ማለት ነው። What about the directrix? Directrix y which is equals to k minus p ነው። ስለዚህ 0 minus 4 which is minus 4 ይሆንልናል። ከዛ በቀላሉ ጠይቅነውን ነገር መስራት ይቻላል ማለት ነው። b ላይ ስንመጣ ደግሞ minus 2x square which is equal to 8y ከዛ over minus 2 ስናደርገው x square which is equal to minus 4y ሆነ። ስለዚህ in front of p ላይ ኔጌቲቭ አለ። ስለዚህ ኔጌቲቭ አለ ማለት ኦፕን ዳውንዋርድ ነው ማለት ነው። እዩ minus 4p which is equal to 4 minus 4 over minus 4 over minus 4 ስናደርገው p1 መጣል። ሳይኑ ግን ኔጌቲቭ ነው። ሳይኑ ኔጌቲቭ ሆነ ማለት ዳውንዋርድ ነው ኦፕን ያደርገው ብያችኋል። ስለዚህ እዚህ ጋር እንደምታዩት h, ኪያችን 0 ነው። ስለዚህ ቨርቴክሳችን 0 0 ነው ማለት ነው። ፎከሳችን h, k minus p which is 0, 0 minus 1 0, minus 1 ይመጣልና። what about the directrix? Directrix ደግሞ y which is equal to k plus p ነው። then 0 plus 1 ይመጣል ማለት ነው። ስለዚህ እንደዚህ አድርገን እንሰራለን። ግራፋችንን የተሰጠን መረጃ በመጠቀም እዚህ ጋር ያገኘነው ማለት ነው። ለምሳሌ ቨርቴክሳችን 0 0 አለ። ከዛ ልክ
ፎከሳችን እዚህ ጋር እናገኛለን ዳይሬክትሪክስ እዚህ ጋር አለን እናሰምራለን ቀጥታ ግራፋችንን መሳል አለቀ ዜን ሲ ላይ ደግሞ ሲ ማለት እዚህ ጋር ይመስለኛል ይሄ ነው የዚህ ግራፍ ማለት ነው ምክንያቱም ቢና ሲን ግራፉን ሳሉ ስለተባለ የሲን ይው ተመልከቱት ኤች ኮማ ኬ አለው ኤች ኮማ ኬ አለው እዚህ ላይ እንደምታዩት ማይነስ ወይም ፕላስ የሚል ነገር ስላለው ማለት ነው ስለዚህ 4p which is equal to 8 implies p2 ነው ተመልከቱ እዚህ ጋር 4p 8 ነው p ስንት ይመጣል ማለት ነው ኦቨር 4 ኦቨር 4 ስናደርገው 2 ይመጣልናል ሳይናችን ፖዚቲቭ ነው ኦፕን አፕዋርድ ነው ማለት ነው ከዛ ቨርቴክሳችን 2 ኮማ -1 2 ኮማ -1 10 የመጣው 2 ኮማ -1 ምክንያቱም x ማይነስ h ስለሆነ እዚህም y ማይነስ k ስለሆነ ስለዚህ 2 እና -1 ይሆንልናል ማለት ነው ቨርቴክሳችን ከዛ ቨርቴክሳችን እናገኝን ፎከሳችንን በቀጥታ መስራት እንችላለን ስለዚህ ፎከስ ማለት h ኮማ k plus p ነው 2 ኮማ -1 plus 2 which is 2 ኮማ 1 ይሆናል ማለት ስለዚህ the directrix is y which is equal to k minus p which is equal to -1 minus 2 which is equal to -3 ይሆናልን ማለት ነው ስለዚህ እንደዛ አድርገን መስራት እንችላለን ዲ ላይ ስንመጣ ኮምፕሌቲንግ ስኩዌር ሜተድ ነው የምንጠቀመው ኮምፕሌቲንግ ስኩዌር ሜተድ ምን ማለት ነው ቅድም አይተናል እዚህ ጋር ተመልከቱ x ስኩዌር plus 12y minus 2x minus 11 አሁን ይሄን ሪአሬንጅ አድርጉት x ስኩዌር minus 2x plus 12y minus 11 ማድረግ ትችላላችሁ ከዛ both side half square የማይነስ 2 half square የማይነስ 2 half ማለት ማይነስ 2 ሲካፈል ለሁለት ማይነስ 1 ነው ስለዚህ ማይነስ 1 ስኩዌር አድርጉት 1 ነው ስለዚህ both side ከኩል ይሆናል በኋላ በፊትም 1ን ስታረጉበት x minus 1 whole square እንዲመጣልን ያደርገናል ስለዚህ x minus 1 whole square which is equal to minus 12 into y minus 1 ይሆንልናል ከዛ በኋላ ይሄ የሚያሳየን ኔጌቲቭ 12 ሆነ ማለት የp ቫልዩ ኔጌቲቭ ነው ማለት ነው ስለዚህ open to downward ወይም open downward እንደሆነ ያመለክተናል ማለት ነው ስለዚህ -4p which is equal to 12 ብለን over -4 over -4 ስናደርግ p 3 ይመጣልናል ማለት ነው ስለዚህ ፒያችን ኔጌቲቭ ስለሆነ ዳውንዋርድ ነው ኦፕን ያደርገ ይለናል ከዛ እቺ ኮማ ኪ ወይም ቨርቴክሳችን 1.1 ነው ከዚህ መውሰድ እንችላለን ከዚህ ጋር ምክንያቱም x h y k ስለሆነ 1 ይሆንልናል ከዛ ፎከሳችን እቺ ኮማ ኪ p ነው ኦኬ ከዛ 1.1 3 ይሆናል and ዳይሬክትሪክሳችን ደግሞ y which is equal to k plus p ነው የሚሆነው 1 plus 3 which is 4 ይመጣልናል ማለት ነው ስለዚህ እንደዚህ አድርገን በቀላሉ መስራት እንችላለን ማለት ነው ኦኬ So ይሄን ይመስላል እስካሁን ያየነው ኤግዛምፕል ተመሳሳዮች ናቸው እስካሁን ያየናቸው ኤግዛምፕሎች አሁን ደግሞ ለየት ያለ ኤግዛምፕል እናያለን እዚህ ጋር እንግዲህ ሪል ላይፍ ፕሮብለም የሚባል ነገር አለ ሪል ላይፍ ፕሮብለም ማለት ልክ በህይወታችን ውስጥ የሚኖር እንደማለት ነው ለምሳሌ ታንጂብል የሆነ ተጨባጭ የሆነ ነገር የለም በእጃችን ልንሰራ የምንችለው ነገር ስለዚህ ያን ፕሮብለም ለመስራት እንዴት አድርገን ካልኩሌት ማድረግ አለብን ብለን የምንለው ማለት ለምሳሌ እዚህ ጋር ተመልከቱት ፓራቦሊክ ሪፍሌክተር የሚባል ነገር ነው a parabolic is formed by paraboloid is formed by revolving the parabola of axis about its axis ይለናል a spotlight in the form of the paraboloid 6 inch deep has its focus 3 inches from the vertex find the radius r of the opening of the spotlight ይለናል ተመልከቱ አሁን ሪል ላይፍ ፕሮብለም ነው ያልኳችሁ ለምሳሌ ለምሳሌ ሪፍሌክተር ነው ካልኩሌት ማድረግ የፈለግን ይሄ ሪፍሌክተር ነው እዚህ ስዕል ላይ የምታዩት ልክ ለምሳሌ ዲሽ የለም ዲሽ አሁን ልክ የፓራቦላ ቅርጽ ነው ያለው የፓራቦላ ቅርጽ አሁን ዲሽን ማፋክቸር ስናደርግ ይሄ ካልኩሌሽን አለ ማለት ነው የፓራቦላ ካልኩሌሽን ስለዚህ እንዴት አድርገን ነው ያን ሪል ላይፍ ፕሮብለም መስራት የምንችለው ልክ እዚህ በተሰጠን ኤግዛምፕል መሰረት ነው አሁን ፓራቦላይድ ማለት ሪፍሌክተር ነው ፓራቦሊክ ሪፍሌክተር ነው ስለዚህ ስፖትላይት የሚባል ነገር አለ in the form of paraboloid 6 inch deep has its focus 3 inches from the vertex አሁን ከቨርቴክሱ እስከ ፎከሱ ድረስ 3 ኢንች ነው ይለናል ምን ማለት ነው ከቨርቴክስ እስከ ፎከስ ምንድነው ብለናል ፒስን የነበረው ማለት ነው ኦኬ እዚህ ደግሞ spotlight in the form of paraboloid 6 inch deep ነው የሚለው 6 inch deep ዜን ምን እንደፈለገን የተጠየቀው ራዲየሱ ኦኬ ወደ ሶሉሽን ፓርታችን እንሂድ እስኪ
First, locate the parabolic cross section containing the axis in the coordinate system and label all the known parts to be found as shown in the figure. አሁን መጀመሪያ የተሰጡንን ፓርቶች ስዕሉን በመሳል እናስቀምጣለን። The parabola has a y-axis as its axis and the origin is its vertex. Hence, the equation of the parabola is x square which is equal to 4py. ይሄ እንግዲህ ቨርቴክሳችን 0,0 ከሆነ ኢኩዌሽናችን ይሄ ነው የሚሆነው። አሁን ተመልከቱ እዚህ ጋር ለምሳሌ x አክሲሳችን አለ y አክሲሳችን አለ። y አክሲሳችን axis of the parabola ብለን እንወስደዋለን። ዜን ራዲየስ የተጠየቅነው ማለት ከዚህ ይዞ እስከዚህ ዳር ድረስ r,6 ነው። 6 ማለት ምን ማለት ነው? 6 ኢንች ዲፕ ተብለናል። ከሆሪዞንታሉ ወይም ከx አክሲሱ ይዞ እስከ ጫፉ ድረስ እስከ ፓራቦላው ጫፍ ድረስ ወይም እስከ ፓራቦላይዱ ድረስ 4 ዩኒት ነው። ራዲየሱ ግን አይታወቅም። ምን ፈልገው ነው ራዲየሱ ማለት? So, the focus is given by 0,3 ምክንያቱም 3 inches from the vertex ተብለናል። ያ ማለት 0,p ነው ፎከሳችን። ኦኬ ፎከሳችን አሁን እንግዲህ ልክ ተዚህ ተነስተን እዚች አካባቢ ብንሄድ ወይም ባጭሩ 6ን ለ2 ከፈላት ማለት ነው እዚህ ጋር ወይም የ6 መክፈል ምናምን የሚለውን አትወሰዱት በቃ ባጭሩ ከቨርቴክሱ ይዞ እስከ ፎከሱ ድረስ 3 ዩኒት ስለተባል ቨርቴክሳችን ደግሞ 0,0 ስለሆነ ቨርቴክሳችን 0,0 ከሆነ ፎከሳችን 0,p ሆነልናል። ስለዚህ p3 ነች ፎከሳችን ደግሞ 0,3 ነው። ከዛ በኋላ p3 ከሆነች ፒን እዚህ ጋር ቀጥታ እንተካታለን። ስለዚህ x square which is equal to 12y መጣል። then ይሄ equation of this parabola ነው። the point r,6 is on the parabola አሁን እቺ ፖይንት ፓራቦላው ላይ ነው ያለች። ስለዚህ እዚህ equation ላይ እንተካታለን። r square which is equal to 12 times 6 y value 6 ነው የx value ደግሞ r ነው። so r square is equal to 72 r which is equal to root 72 which is approximately 8.49 inch ይሆናል ማለት። ስለዚህ ራዲየሳችን ስንት ነው? 8.49 አካባቢ almost 8.5 አካባቢ ኢንች ነው ማለት። እንደዚህ አድርገን ሪል ላይፍ ፕሮብለምን መስራት እንችላለን ማለት ነው ተማሪዎች። ኦኬ ሶ ጋይስ እንግዲህ የዛሬው ክላስ ይሄን ይመስል ነበር። አጠቃላይ በቀጣይ ክላስ የምናየው ኢሊፕስ የሚል ይሆናል ማለት ነው። እንደ አጠቃላይ እንግዲህ በዛሬው ዕለት የተማርነው ስለ ፓራቦላ አጠቃላይ ዴፊኒሽኑ ምን እንደሚመስል አይተናል። ታይፕስ ኦፍ ፓራቦላ አይተናል። እንግዲህ ፓራቦላ ማለት ምንድነው ብለናል? it is a locus of points which has the same distance or equidistance from a fixed point and a fixed line ብለናል። fixed point ፎከሱ ነው፣ fixed line ደግሞ ዳይሬክትሪክስ ነው ብለን ዲፋይን አድርገው ነው ነበረ። ከዛ በተጨማሪ ፓራቦላ በሁለት ይከፈላል። ሆሪዞንታል ፓራቦላ and vertical parabola ብለን ከፍለነዋል። ሆሪዞንታል ፓራቦላ ደግሞ either open to the left ሊሆን ይችላል or open to the right ሊሆን ይችላል። እንዲሁም vertical parabola ደግሞ either open downward or open upward ሊሆን ይችላል ማለት ነው። ስለዚህ አጠቃላይ ስለዚህ ጉዳይ ነበር ስንወያይ የነበረው። I think በጣም ግልጽ እንደሆነላችሁ ተስፋ አደርጋለሁኝ። በሚቀጥለው ዕለት እንግዲህ ስለ ኢሊፕስ እንወያያለን ማለት ነው። ኢሊፕስ ደግሞ ከሃይፐርቦላ ጋራ በጣም ይመሳሰላል። ሃይፐርቦላ እና ኢሊፕስን እያመሳሰልን በደንብ የምንወያይ ይሆናል ማለት ነው። በቀጣይ ክላስ ከምንገናኝ ድረስ መልካም ሁሉ ተመኘው። ከዛ በፊት ለቻናሉ አዲስ ከሆናችሁም ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክላስ ከምንገናኝ ድረስ ባይ ባይ።